الفويتا دراسي ألكسندر دوماس. ترجمي تشومة دامتو. تراكي أمانويلا شاكري. بچاگنی میڈیا تزگاشتو یک عربہ افویتا لمانی نیوم تنکول ولت مفتیو چالوت گیزی نا زمتا دا کاؤنٹ آف مونتی کرسٹو. کفل أسر أوتيل يميكينيون يمونتي كريستون دراسي بيت كوتش اسم ملكتوت باكا بابيو كميكينيو تترابيتوج يتلا يوبت سلماي تايبت كبرتيون دراسي لمن اندمرت أو غرايا قبل يهوننجي يترا وجاوي قزتا عندما مشاشال سايد درقبت بابابيتو هوني تاهن دالن ديكو ياد درقو يندراسيو فلاغو تنبر لك بروسي كفتغن هوني تاهو فتسمو يتلييه هونال بيرتيسيو يتبالو بالموال بابيتك عمرارتونا سراون سياكناون ياللون تبابيا سايبت تالاك تسطو بزي بيت كفلو جوبت لاي ملو بملو تنس عباركوال. ونوم بزاد كالاچو يبيتو كفلوش مكاكل بتلاي عندي وست درجة يالو يمينيتا كفل الدساتال تدرق اللتم يهم من ديهونيا درقو دراسيو راسو نبر يبيتو سراتنجوش بزي كفل بكول سيالفو عنداش نگري هاللبتي مسل بقوقو تقلمت بلو سايم ملكتوت عيالفوم بيرتسيوغن سياو ملا منفسون سلمياو وكو عينو ناس عرفو بد اياوكم بزي كتر قبي نبر يا مونتي كريستون دراسي يرات قبجاوني ازاقاجو لك اسره لساعت سيون ماكسيميلان مورل كفرسو سيورد يا مونتي كريستون دراسي كفيت لفيتو درجالا يورد بفققتا تقبلو يكدامي سون دليل ارقتانياني على ماكسيميلان ليلوج كمل درساتشو بفيت بچاچن اندنج عوات فلقالو ونهم بزيهو كسبهت بولات فرسنجوش يميتا جب سرقلا كقبيو فيت لفيت كومه دبراي يتبالو اگر استداداري منيستر صحافي بفتنات كفرسو وردو يسرقلاو مبر كاكفته بوالا لما بيت دانجلار اجون زرقالات دانجلار كميستو قتلو ورده ملكو كمل لواوت ويتنسا كسرق اللاو سايهون كمك عبرو يميوت اي مسل نبر ودك بيوسي قبام كهلم يباننا اي مسل عينو چون ما شاشتو نيازه كاتلو سيمونا سامرو يتلاجو شالك بارتولوميو باديس لبسي يتلبتون لجون اندريان كغون وادرقو قبا كفلوست كادم مسيل يقبوت انقدو چونو ناچون ببارتولوميونا باندريا لا يصرفو النزي هو لسوش دقمونا ما ناچو على دانجلار اندراسيون شالكا بارتولوميونا لجو علاو كاچوم او كايتاليا مسافنت غار بدن بلاي توابوكو يشلالو بارتولوميو يمسافنت زرنو بهابت بكولس تودا داريلا چو يميانك ساك سودر جتالا چو سيل دانجلار ايكا عبتا چون بمولو لمان قساق سيفل لگالو بنگرات چلائي كتلاند بستي اندن اگروني كرسو درجت گارم ايطاليا وز شرك الناس اي کفتو اي کرو برگت الارسو سلم نو زاري زهن دي گنو اي تر روحا چون آستو او کاچوالو فرنسا اي نيا تارتوين ناك گرالو لبل لجيو اي تمارو فرنسا اي وستنو بفرنسا اي سيتوش لائي تالاق فلاقو تالو عندهم باريس وست ميستي متونه وسو بما فلالق لينو بيت عم ترو حسابنو على دانجلار ساك قبلو اما بيت دانجلار
ባለቤቷን በቁጣ አይን ስትገላምጠው በትቆይም በተለይ በዚህ ንግግራቸው ዝም አለች። ቪልፎርድ ከነሚስቱ ገባ። ቪልፎርድ ራሱን ለመቆጣጠር ጥረት ቢያደርግም ሐሳቡ በአንድ ነገር እንደተወጠረ ግልጽ ነበር። እንደራሴው ቪልፎርድን በሚጨብጥበት ጊዜ እጁ ይንቀጠቀጥ እንደነበር ለማወቅ አላስቸገረው። ጭንቀታቸውን ማወቅ የሚችሉት ሴቶቹ ብቻ ናቸው ሲል አሰበ እንደራሴው። መቤት ዳንግላር ቪልፎርድንና ሚስቱን በተዝናና ኳኋን ሰላምታ ስታቀርብላቸው ተመልክቶ እንደራሴው ዞር ሲል እንግዶቹ ከሚስተናገዱበት ክፍል ቀጥሎ ባለችው አነስተኛ ሳሎን ውስጥ ቤርቲ ሲዮን ተመለከተው። ወደ እሱ ሄዶ የምትፈልገው ነገር አለ ቤርቲ ሲዮ ሲል ጠየቀው። ለራት ስንት ቦታዎች ማዘጋጀት እንዳለብኝ አልነገሩኝም እኮ። አዎ አዎ ልክ ነህ፣ ግን እንግዶቹን መቁጠርም እኮ ትችል ነበር። ከእንግዲህ የሚመጣ ሰው የለም ክቡር እንደራሴ? የለም። ቤርቲሲዮ ገረበብ ብሎ በተከፈተው በር በኩል ተመለከተ። የእንደራሴው አይኖች ግን ቤርቲሲዮ ላይ እንደተተከሉ ቀሩ። እንዴ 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 አለ ቤርቲሲዮ አፉን በእጁ ይዞ። ምን ሆንክ ሲል ጠየቀ እንደራሴው። ያቺ ሴት የትኛዋ? ነጭ ቀሚስና ብዙ አልማዞች ያደረገችው እመቤት ዳንግላር ነው? ስሟን እንኳን አላውቀውም፣ ግን ያቺ እኮ ነች ክቡር እንደራሴ፣ በጓሮ በኩል ሳያት የነበረችው ስትጠባበቀው የነበረችው ነፍሰ ጡር። ማንን ስትጠባበቅ የነበረችው? ቤርቲሲዮ መልስ ሳይሰጥ እጅግ በመገረም ወደ ቪልፎርድ ተጠቁሞ እግዚኦ እግዚኦ፣ ያዩታል? ምኑን? ማንን? እሱን ቪልፎርድን ነው? አዎ አየሁት። ገድየው አልነበረም እንዴ? አልሞተም? ምን ትጠይቀኛለህ? እያየኸው በጩቤ የወጋኸው ተገቢው ስፍራ ላይ አልነበረም። በል አሁን ረጋ ብለህ እንግዶቹን ቁጠር። ቤርቲሲዮ ራሱን አረጋግቶ መቁጠር ጀመረ። እንግዶቹ ስምንት ነበሩ። ቤርቲሲዮ ስምንት መሆናቸውን ካረጋገጠ በኋላ የማዕድ ዝግጅቱን ለመጀመር በመሄድ ላይ እንዳለ፣ ቆይ አትቸኩል፣ ለመሆኑ አንደኛውን እንግዳይን በደንብ አይተኸዋል? ትንሽ ወደ ግራ በኩል ተመልከት እስኪ። አዎ ያውልህ አንድሪያ። በዚህ ጊዜ ቤርቲሲዮ ከድንጋጤው የተነሳ አናቱን በመዶሻ የመቱት ይመስል ነበር። ሊጮህ ቃጣው። ነገር ግን የእንደራሴው ኮስታራ አስተያየት ጩኸቱን ከንፈሮቹ ላይ እንዲሟሽሹ አደረገው። ቤኔዲቶ አለ ቤርቲሲዮ። ስማ ቤርቲሲዮ አለው እንደራሴው ግንባሩን ክስክስ አድርጎ፣ እራት እንዲጀመር ያዘዝኩበት ሰዓት ደርሷል። ጊዜ እንዲባክን አልፈልግም። እንደራሴው ወደ እንግዶቹ ሲመለስ ቤርቲሲዮም ያያቸውን ነገሮች ማመን አቅቶት ራሱን ስቶ እንዳይወድቅ ግድግዳውን እየተደገፈ ወደ ማብሰያ ክፍሎች ሄደ። ከአምስት ደቂቃዎች በኋላ የሳሎኑ በር ተከፍቶ ቤርቲሲዮ እንደምንም ራሱን እየተቆጣጠረ እራት ተዘጋጅቷል አላቸው። የራት ግብዣው በተዋጣለት ሁኔታ ተከናወነ። ከአራቱም የዓለም ማዕዘናት ወደ አውሮፓ የሚገቡት የአትክልትና የፍራፍሬ አይነቶች ለኤግዚቢሽን የቀረቡ ይመስላሉ። የብስና ባህር ያፈሯቸው እንስሳትም በየአይነቱ ይታያሉ። ይህ ሁሉ የምግብ አይነት የቀረበባቸውን የቻይና ሳህኖችና የጃፓን ማንኪያዎች ለተመለከታቸው የእንደራሴው ጥረት የእንግዶቹን የምግብ ፍላጎት ብቻ ሳይሆን ስሜታቸውንም ለማርካት ጭምር እንደነበር ይመሰክራሉ። ከሁሉም በላይ የማደንቀው ክቡር እንደራሴ አለ ሬናውድ የተባለው እንግዳ፣ ትእዛዞ የሚፈጸምበትን ቅልጥፍና ነው። ይህንን ቤት ከገዙት ሳምንት እንኳን አልሞላሁትም፣ ግን ሌላ አይነት ቤት ሆኗል። ረዥም ዘመን ኦና ሆኖ የኖረ ቤት በአማረ መጋረጃ ተውቦ በበረንዳው አካባቢ ሳር በቅሎበት ሲታይ ማመን ያስቸግራል። በእርግጥ ንብረትነቱ የአቃቤ ሕግ አማት ባይሆን ኖሮ አንድ አሰቃቂ ወንጀል እንደተፈጸመበት እርጉም ቤት ተደርጎ ይቆጠር ነበር። በዚህ ጊዜ ቪልፎርድ ከፊት ለፊቱ የተቀመጠውን ምርጥ የወይን ጠጅ ብድግ አድርጎ በአንድ ትንፋሽ ጨለጠው። እንደራሴው ለአፍታ ጸጥታ እስኪሰፍን ድረስ ዝም ብሎ
ሲጠባበቅ ቆየ በኋላ እንዲህ አለ መጀስ አልደብቃችሁ እዚህ ቤት በገባሁበት የመጀመሪያ ቀን እኔም እንዲህ አይነት ሐሳብ መጥቶብኝ ነበር በተለይ አንድ ቀን የሐር መጋረጃ የተጣለበት የመኝታ ክፍል ውስጥ ስገባ የተሰማኝ ስሜት አንድ ድርጊት የተፈጸመበት ክፍል እንደሆነ አጠራጥሮኝ ነበር እንዲያውም ምራት ከጨረስን ዘንዳ ባሳያችሁ ወዳለሁ ትንሽ ከቆየም በኋላ ወደ ጓሮ መናፈሻ ጎራ ብለን ቡና እንጠጣለን ከዚያም እንደራሴው በጥያቄ አስተያየት እንግዶቹን ተመለከታቸው እመቤት ቪልፎርት ብድግ ስትል ሁሉም አብረዋት ተነሱ ቪልፎርትና እመቤት ዳንግላር ብቻ እርስ በርሳቸው እየተያዩ ተቀምጠው ቀሩ መሄድ አለብን አለ ቪልፎርት በመጨረሻው ብድግ ብሎ እጁን እየዘረጋለት የመኝታ ክፍሉ ከጊዜው መምሸት ጋር መብራት የሌለው ከመሆኑና በእድሜና በቸልታ ምክንያት ከሚታዩት ምልክቶች በስተቀር እንግዳ ነገር አልነበረውም ይሁንና እነዚህ ነገሮችም ቢሆኑ አንድ ቀን ይጠቅማሉ እንግዶቹ የመኝታ ክፍሉ አንዳች የሚከብድ ነገር እንዳለበት የሚገልጽ አስተያየት በመስጠት አጉረመረሙ አዎ አለ እንደራሴው አልጋውን ግራ በሚያጋባ አቀማመጥ የሚቀፉትንና በደም አይነት ቀለም የተንጣለሉትን ጨርቆች ስትመለከቱ በተለይ እነዚያን ገርበብ ያሉ ከንፈሮችና የተርበተበት አይን የሚያንጸባርቁ አሮጌ ስዕሎች ስታይ አይቻለሁ እንዲህ የሚሉ አይመስሏችሁ በግድግዳው ላይ ከተንጠለጠሉት መጋረጃዎች በስተቀር የተከለለው በር ከፈተው እስኪ ይህንን መረጃ ተመልከቱና ምን እንደሚሰማችሁ ንገሩ አንድ ሰው እንዳይታይበት የሚፈልገውን ነገር በጉያው ሸግጦ በጨለማ ጊዜ በዛ ደረጃ ላይ ወደ ምድር ቤት እየተንደረደረ ሲወርድ በአይነ ህሊናችሁ አይታያችሁ እመቤት ዳንግላር በከፊል ራሷን በመሳቷ ቪልፎርት ክንድ ላይ ስትወድቅ ቪልፎርትም ስላዞረው ግድግዳውን ተደገፈ ምን ሆንሽ እመቤቴ ሲል ጠየቀ የሚኒስተር ጸሐፊው ደብራይ ምን ታድርግ አለች እመቤት ቪልፎርት እንደራሴው የሚነግሩን ነገር ሁሉ ሁላችንንም በፍርሃት እንድንወድቅ የሚያደርግ ነው እውነት አስፈርቶ ሆኖ እንዴ እመቤት አለ እንደራሴው የለም አለች እመቤት ዳንግላር ብቻ የሚያናግሯቸው ነገሮች ሁሉ እውነት የተደረጉ ስለሚመስሉ ዘግንኖኝ ነው አይ እንዲሁ የሐሳቤን ነው የማወራው አለ እንደራሴው ፈገግ ብሎ ብቻ ለተመለከተው ይህ ክፍል በአንድ ወቅት አንዲት ሴት ተከራይተው የነበረና ሕፃን ልጅ የተወለደበት ደረጃውም ራሷን ከእንቅልፏ ላለመቀስቀስ ዶክተሩ ሞግዚቷ ወይም የሕፃኑ አባት ራሱ አዲስ የተወለደውን ሕፃን ይዞ የወረደበት ይመስላል በዚህ ጊዜ እመቤት ዳንግላር እንደ ማጓራት ቀጥቷት ራሷን ስታ መሬት ላይ ተዘረረች እመቤት ዳንግላር ታማለች አለ ቪልፎርት ወደ ሰረገላዋ መውሰድ አለብን የተወሰደችው ግን ወደሚቀጥለው የመኝታ ክፍል ነበር እንደራሴው በከንፈሯ ላይ አንድ ጠብታ ቀይ ፈሳሽ ጠብ ሲያደርግ ራሷን አወቀች እንደራሴው ባለቤቷ በአካባቢው ይኖር እንደሆነ ዞር ብሎ ተመለከተ ዳንግላር ግን ከሻለቃ ባርቶሎሚዮ ጋር ወደ ጓሮ ሄዶ ስለ አንድ የንግድ ድርጅት አንስቶ ይነጋገራሉ ወዲያውኑ እንደራሴው እመቤት ዳንግላርን ይዞ ወደ ጓሮ ሲሄድ ዳንግላር ከባርቶሎሚዮና ከአንድሪያ ጋር ቡና ይዞ ሲጫወት አገኘው እባክዎ ይንገሩኝ እመቤት አለ እንደራሴው በእርግጥ እስከዚህ አስደንግጬዎታለሁ የለም ክቡር እንደራሴ ግን አንዳንድ ሰዎች በቀላሉ ይጨነቃሉ ይፈራሉ ታዲያ ባዶ የሐሳብ ገለጻ መንፈስሽን ልታምኑኝም ሆነ ላታምኑኝ ትችላላችሁ አለ እንደራሴው የቪልፎርትን ንግግር ሳያስጨርሰው ግን በዚህ ቤት ውስጥ ወንጀል መፈጸሙን ለማመን ተገድጃለሁ ኧረ አፉን ቆጠብ ያድርጉ ዛሬ ምን ነካቸው አለች እመቤት ቪልፎርት ከአቃቢ ሕግ ጋር መሆኑን አይዘንጉ እንጂ ይሰማኛል አለ እንደራሴው እንዲያውም በሳቸው ባል የልቤን በመናገሬ ምናልባት ነገሩን በማስታወሻቸው አስፍረው እንዲጣራ ለማድረግ እንደሚሞክሩ ይረዳኝ ይሆናል ወንጀል መፈጸሙን አምናለሁ እንግዶቹ አሁንም አጉረመረሙ ወንጀል መፈጸሙን አምናለሁ በማለት እንደራሴው ንግግሩን ቀጠለ እስኪ በዚህ በኩል ጎበዝ
በተለይ መስየ ቪልፎርት ቀደም ቢሉ ከህግ አኳያ አስተያየቶን ይለግሱን ይሆናል። ቪልፎርትና እመቤት ዳንግላርን ቅዳቸውን ይዞ ጨለም ወዳለው የጓሮ ማዕዘን ወሰዳቸው። ሌሎቹ እንግዶችም ተከተሉ። እዚህ ልክ እዚህ ቦታ ላይ አለ እንደራሴው። የሁለቱን ሰዎች ክንድ እንደያዘ በእግሩ መሬቱን እየረገጠ እነዚህ የተቆረጡ ዛፎች እንዲያቆጠቁጡ ብዬ ሰራተኞቼ አፈሩን ቆፍረው ቀልዝ እንዲበትኑ አዛቸዋለሁ። ሰራተኞቼ በቁፋሮ ወቅት ከመሰብሰቡ የተነሳ አብዛኛው የልቡን አገኘ። በውስጡም የአንድ ሕፃን አጽም ነበረበት። እንደራሴው የእመቤት ዳንግላር ክንድ እንደ መቋጠር ሲል የቪልፎርት ደግሞ ሲንቀጠቀጥ ተሰማው። የሕፃን አጽም አለ የሚኒስትር ጸሐፊው ደብራይ። እጅግ አሳሳቢ ጉዳይ ነው። እዚህ ሀገር ሕፃን የገደለ የሚፈረድበት ቅጣት ምንድን ነው? አዎ መሆን አለበት አይደለም ወይ መሴ ቪልፎርት? እንደራሴው ነበር። አንገቱን መቀንጠስ ሲል የመለሰው አንድሪያ በመሆኑ የኮረኮሩት ያህል እየሳቀ ነው። አዎ ክቡር እንደራሴ ሲል መለሰ ቪልፎርት ከሰው አንደበት የወጣ መሆኑ በሚያጠራጥር የሰለለ ድምፅ። እንደራሴው ለዚህ ትርኢት ያዘጋጃቸው ሁለት ወንጀለኞች ራሳቸውን መቆጣጠር ከማይችሉበት የመጨረሻ ጭንቀት ላይ መድረሳቸውን ላስተዋለ የበለጠ ሊያስጨንቃቸው አልነበረም። ግን ቡናችንን የረሳን መስለኝ አለ። እንግዶቹን በመናፈሻው መካከል ወደ ተዘጋጀው ሰፊ ጠረጴዛ እየመራቸው ቪልፎርት ወደ እመቤት ዳንግላር ጆሮ ጠጋ ብሎ ነገ ላገኝሽ እፈልጋለሁ አለ በሹክሹክታ። የት? ቢሮዬ ድረስ ነይ፣ እዛ ይሻለናል። ከራት ግብዣው ላይ መጀመሪያ ወደ ቤቷ ለመመለስ የተነሳችው እመቤት ቪልፎርት ነበረች። ባሏ ተከተላት። ሌሎችም እንግዶች መመለስ ጀመሩ። አንድሪያ ጋሪው ላይ ለመውጣት እንደተዘጋጀ ትከሻውን አንድ ነገር ነካ አደረገው። ዞር ሲል አንድ በጺም የተሸፈነ ፀሐይ ያጠቆረው ፊት ዐይኖቹን እያቁለጨለጨ ፈገግ ሲል እንደ ቀበሮና እንደ ተኩላ ሹል የሆኑ 32 ጥርሶችም አገጠጡበት። ይህንን ፊት በማወቁ ይሆን ወይ ድንገተኛው ፈገግታ ስላስደነገጠው አንድሪያ ሽምቅቅ ብሎ ወደ ኋላው ፈንጠር ካለ በኋላ ምን ፈለግ ሲል ጠየቀ። መሃል ከተማ በሰላም እንድታደርሰኝ ይፈልጋለሁ። ሰውነቴ ከመድከሙም በላይ እንዳንተ በራት ግብዣ ሆዴን ጠርቄ እርጥብ ቅል አልመለስኩ። መቆም እንኳን አቅቶኛል። በሚያምረው ሰረገላ አሳፍረህ ወደ ከተማው እንድታስገባኝ ይፈልጋለሁ። አንድሪያ የሰውየውን ማንነት ካሳሳቁ አረጋገጠ። በቁጣ ፊቱ ፍም ቢመስልም የሚናገረው አልነበረውም። የራሴው ድክመት ነው ሲል ንግግሩን ቀጠለ። ሰውየው እጆቹን በኪሶቹ ውስጥ ከቶ አንድሪያን በሚያንገራግር ሁኔታ እየተመለከተው ይገባሃል አይደለም ቤኔዲቶ? ይህ ስም ሲጠራ አንድሪያ ሰውነቱ ከሁለት የተከፈለ መሰለው። በፍጥነት ወደ ሰረገላው ሾፌር ሄዶ ይህንን ሰው አንድ ቦታ ልኬው ልክ አሁን መመለሱ ነው። የመልእክቱን መልስ ለብቻዬ እንዲነግረኝ ስለምፈልግ አንተ ጋሪ ተከራይተህ ቤቴ ጠብቀኝ አለው። ሹፌሩ ሁኔታው አስገርሞት ከሰረገላው ወርዶ ሄደ። እበልሽ ግባ አለ አንድሪያ። ሰውየው ከጎኑ ተቀመጠ። ሰውየው አንድም ቃል ሳይተነፍስ ሰፈሩን እንደለቀቁ አንድሪያ ሰረገላውን አቁሞ በአካባቢያቸው የሚያያቸው ወይም የሚሰማቸው ሰው አለመኖሩን ለማረጋገጥ ዙሪያውን ከቃኘ በኋላ ወደ ሰውየው መለስ ብሎ ደሞ እዚህ ምን ልትፈጥር መጥተህ ትረብሸኛለህ? አለ። አንተስ የኔ ልጅ ምን ነው ከዳኸኝ? እንደ ከዳሁህ በምን አወቅ? ምን ነው ልክ ከእስር ቤት ስናመልጥ ወደ ኢጣሊያ እንደምትሄድ ነግረኝ አልነበረም? ወደ ፓሪስ ምን አመጣህ? ታዲያ ብመጣ ምን አለበት? አይ እንዲያው ምንም፣ እንዲያውም ለእኔ ጥሩ ይሆንልኛል። አሃ
على أندريا لتنكت بينا ويمت فلكو أباكي نقرون اندي بدرق واتاس كمتو تساستا الغادروس بتت أنا كاك على أندريا تو بيت انت قواد دنيا لأي اندي هاتو قوتا كفلكو على كادروس يهن يمانگر آگريا قال يوتاتو قوتا اندي بردادرگو بمتقو دقمو يوي يتاير اندي نفس ردو أندريا سرق اللون من دات جمرة يني دل مساكاتنا يانت دل مساناكل يني تفاتنو على أندريا بونت يانت دل تساكتو الاندي سرق اللهن نايل بسكو لبس يتوسو عيد اللم مالتنو بتاوي گرمال چرمونه نقاو قالو ولتو قوتو چي قالو عندين يون دمتزتن يرکتن يالين اسر بيت سالن سيربه كني درشاش وربان نباكلا اكافلهن لبرم اونتهنو على أندريا كزي أهون كوت أهبت مسفن بيت اندي تيالة ترهم قبت قاب بزالة مسفن كويد اللم اند راسي نو اند راسي؟ عابتو قن لمسفن مسي بزانو على كادروس آه قن كسو سولاي اينهم بتان ساي بجال يوازا سون داي مسلا باك اند راسي هنال نكاب أهوني مفلق أولاد تاچن بسلام دن نور تيكي تغنزب تال اند تادر قلينو اشي مني هالي بقال باور متو فرانكي بقانيال گن گن من ياو گنا ازنان ناينم متو 50 بيون گن بدستا ينورنيال ياو لي 200 على أندريا 2 بالا 100 فرانك نوت ايسطاو بيورو مباچا لي بك بتل يني ابلس كالت قرط ادرس يانتنم 200 يكفلالال اندال تساساتكو يگبانيال على كادروس يانتن اينتو تقور لجي ادلو سيقانا جگ دسيلال اسكي اون دگمو سلاگتامه دلها چاوتين بنگري من يادرگلال اونم ما تامنين ادلم اندزي اكو ايدلم ايها اباتين اگنيوت ولاج اباتين گنزب يستنج انچي ولدال ولدين من امررنگ ني سمو مان يبالال شالق ابارتولوميو لبونو كزي ابات غار ياگناني مان نو يمونتي كريستو اندراسي راتي گابزه سو او سما سويو يزمدوچو گبي اسكون ادرس لمن نين تاديا باياتنت اندي كراييغا تاغباباو اسكي انگاگروالو بنگراچن لاي انتس من ادرك ازي ولت نورا قدال اندي تارو گيت بيت وست اند كفل تكرايچي دهنا دهنا لبسوچ باگين سيبين بقن بقن يتلاچو روتا يوطا دابو گاگاري نو يتبالكو لمنورو سينيالو سمين اندا تقيري اقدهن بتهكل كمرهاونا صباحين كاسامرك ችግር ላይ ገጥም ይችላል በል እንግዲህ የምትፈልገውን ካገኘ ከሰረገል ላይ ወርደ ከፊት ይጥፋ የለም አይሆንም ወዳጄ አለ ካድሮስ በፌዝ እየሳቀ እንዴት አይሆንም ምክንያቱም የለበስኩት ቀዳዳ ነው የኢለፍ ወረቀት እንኳን የለኝ ጉቦ እንዳልሰጥ ጊዜ ውስጥ ያለው የሰጠኝ 200 ፍራንክ ብቻ ሁኔታው ስለሚያስተረጥር ኬላው ላይ እንደሚያስሩኝ እርግጠኛ ነኝ مرمراكة تكايدة دقمو كلون مال دبقاتشو نالا انتم ترويونم انين مودا ملتكو تسربيت كمي ملسوني ازيو باريسوست منور شالينيال يا اندريا تقست كوسانو اللفة سرقل لون هاكمو زوريون سيم ملكت سايد تاوكو اجو كتافاو لاي بالتشو شقوت لاي عرفة هنوم يا اندريا ننقس بكاسي سيكتا تليا نبرو كادروسم ملاسون لمستات قزيال فجبتم جون وده جرباو سدو دنگه تنگه هدگا يمتل لأي يون چوبه وط عدر رگه ترو على أندريا بمچ ارشاو وده كتم عبرن نيدالن گنه كيلاون ستالف عيدار ترو دمي مسلن يهن اللبس لبسه بسرق اللامهد بگر کمي اديه واسه يستر ترال كويسكي على كادروس قبل عدرگو كزيام يا أندريا نبارني تاولكو براسو عدر رگو كتلن ناي سرق اللون شوفير رستوت يهدون كود دربا انيس سيل تايق أندريا بادو راس كلين ليهد اللينو ايه زاري ايهرو نفاشانو بارني تاهن نفاس نتاك اهلي بالي چلال أندريا بلسكين مكر كمالت ليلا عماراج عالن بروم كيلاو نيالا چگرال لفو كيلاو راكبلو انديهدو أندريا سرقلاو نسياكو ملت كادروس زلو رد اندي بارني تأينا يسراتين يوچي كوتس سيل تأيك أندريا آي أنين برد بي متاين دسيلال على كادروس ياشوفا دناوني لكس بيني ديتو
መንገዱን ተሻግሮ ተሰወረ። አንድሪያ እንደ መሳቅ እየቃጣው ወይጣጣ በዚህ ቻለም ፍጹም ደስተኛ መሆን አይቻልም ማለት ነውን? አለ። በሞንቴ ክሪስቶ እንደራሴ ቤት የራት ግብዣ በተደረገ ማግስት 6 ሰዓት ተኩል ላይ መቤት ዳንግላር ከቤቷ ወጣ። በቀጥታ ወደ ቪልፎርት ቢሮ አመራች። የቪልፎርት ቢሮ የግቢው በረንዳ በሰው የተሞላ ቢሆንም መቤት ዳንግላር ለሕግ አስከባሪው ስሟን ለማሳወቅ እንኳን ሳትጨነቅ በቀጥታ ግቢው ውስጥ ገባች። ከዚያ አንድ ተቆጣጣሪ ቪልፎርት ቀጠሮ የሰጣት መቤት እርሷ መሆኗን ለማረጋገጥ ከጠየቃት በኋላ ባንዴት ጠበብ ያለች መተላለፊያ በኩል ወደ ቪልፎርት ቢሮ ወሰዳት። አቃቢ ሕጉ ጀርባውን ለበሩ ሰጥቶ አንገቱን አቀርቅሮ ይጽፋል። መቤት ዳንግላርን ዞር ብሎ አላያትም። የተቆጣጣሪውን ከቢሮ ወጥቶ ርቆ መሄድ እንዳረጋገጠ ግን ከመቀመጫው ብድግ ብሎ በሩን ከውስጥ ከቀረቀረው በኋላ መጋረጃዎቹን ሸፈነ። ከዚያም ወደ መቤት ዳንግላር ዞር ብሎ እንዲህ አለ። ከረዥም ጊዜ በኋላ በግል ለመነጋገር በታደልንበት በዛሬው ዕለት የመነጋገሪያችን ርዕስ እጅግ አሳሳቢና አስጨናቂ የሆነ ጉዳይ በመሆኑ አዝናለሁ። ምን እንደሚሰማኝ የሚገባ ይመስለኛል፣ አለች መቤት ዳንግላር። በዚህ ብዙ ወንጀለኞች በፍርሃት እየተርበደበዱ በፍርሃት ሲሸማቀቁ በሚታዩበት ክፍል እኔም ስርበደበድና ስሸማቀቅ ከአንድ አስፈሪ ዳኛ ፊት ለፊት የቆምኩ ወንጀለኛ እንደሆንኩ ይሰማኛል። ሆኖም ለፈጸምኩት ወንጀል የማልችለውን ቅጣት ትናንት ማታ ስቀበል ያመሸው መሆኔን እንደተረዳህልኝ አምናለሁ። አዎ፣ ያንቺ ጉልበት የሚችለው ቅጣት አልነበረም ምስኪን፣ አለ ቪልፎርት እጇን ጨበጥ አድርጎ በመያዝ። እንዲያም ሆኖ ጣጣችን ገና ለማለቁ እንድታውቂው፣ ያ አስከፊ ትርኢት እንዴት አልረሳ አለ። እንዴትስ ትናንት ማታ እንደ ጥልማሞት መቃብርንና የልባችንን ስር ፈልቅቆ ሊወጣ ቻለ? የአጋጣሚ ነገር አጋጣሚ? በፍጹም በፍጹም አጋጣሚ አልነበረም። የሞንቴ ክሪስቶ እንደራሴ ያንን ቤት የገዛው በአጋጣሚ አልነበረም? ሰራተኞችስ ያንን ያልታደለ ንጹሕ ሕፃን ከዛፍ ስር ተቀብሮ ያገኙት በአጋጣሚ አልነበረም ልትል ነው? አለች ወይዘሮዋ እንባ ሊተናነቃት። አይመስለኝም። የሚገርመው ደግሞ ሰራተኞቹ ቀፍረው ያወጡት አንድም ነገር አለመኖሩ ነው፣ አለ ቪልፎርት በተሰላቸ አነጋገር። እንደ ጅራት ከወደ ኋላ እየተጎተተ ለመጣ ጉድ መፍትሄው ማልቀስ አይደለም። ምንድን ነው የምታወራው? የማውራውማ ሕፃኑ እዚያ ስላልተቀበረ እንደራሴው በጓሮ ውስጥ የሕፃን አጽም ስለመገኘቱ የተናገረው ሁሉ ውሸት ነው። ታዲያ ልጄን የት ነበር የቀበርከው? እንደ ቀበርከው አድርገህ አታለልከኝ? ልብ ብለሽ አድምጪኝ፣ አላት ቪልፎርት። 20 ዓመት ሙሉ በትካዜ ተውጬ ስኖር የእኔ መከራ ለአንቺም እንዳይተርፍ በማለት ለምን እንደ ደበቅኩሽ ትረጅልኛለሽ። ሕፃኑ ልክ እንደ ተወለደ እንዴት ለእኔ እንደ ተሰጠኝና እንዴት ሞቷል ብለን ስንገምት እንደ ነበር ታስታውሻለሽ አይደለም? መቤት ዳንግላር ከተቀመጠችበት ዘላ የምትነሳ በመምሰል ስትወራጭ ቪልፎርት አርፋ እንድትቀመጥ በሚያዝ የዐይን ግርፊያ ገላመጣት። አዎ ሞቷል ብለን ገምተን ነበር፣ አለ ቪልፎርት ቀጠለና፣ ከዚያስ? ከዚያ በሳጥን ከትቼ በጓሮ በኩል ጉድጓድ በመቆፈር ቀበርኩት። ነገር ግን ገና አፈሩን መልሼ ሳልጨርስ ኮርሲካው ወደ እኔ መጣ። ወደ ጎኔ አካባቢ ኃይለኛ ውጋት ሲሰማኝ ለመጮህ ሞከርኩ፣ ግን አልቻልኩም። መሬት ላይ ስዘረር የሞትኩ መስሎት ነበር። በዚያ ወቅት ወገብሽ ሳይጠና ከአራስ ቤትሽ ወጥተሽ ወደ ቤት እንድገባ ያደረግሽውን ድካም አረሳው። ከዚያስ? ከዚያ 3 ወር ሙሉ ከሞት ጋር ከታገልኩ በኋላ ሐኪም ለ6 ወራት ያህል አካባቢዬን ቀይሬ እንዳገግም አዘዘኝ። ከዚያ በኋላ ወደ ፓሪስ ስመለስ ዳንግላርን እንዳገባሽ አየሁ። ያው ቲሉ ቤትም እኛ ከለቀቅነው ጀምሮ ሰው እንዳልገባበት ተረዳሁ። ከሰዓት በኋላ በ11 ሰዓት ወደዚያው ቤት ሄጄ መኝታ ቤት ውስጥ በመግባት እስኪ ጨል ምጠባበቅ ጀመር። በማገገም ላይ ሳለሁ ሲያስጨንቁኝ የነበሩት ስጋቶች ሁሉ የበለጠ ያስጨንቁኝ ነበር። በጩቤ የወጋኝ ኮርሲካ ሕፃኑን ስቀብር አይቶኛል።
يا سو هيانچن ما ننت بيردا من ياهل مطفو ما اتي درس بنبر انينا لمقدلون بيرداس يا يا يو مستر اندغنا بقلاون لمفصم انديت يرداو نبر يزيان طوسنيا مستر دوكاوچ بمولو ما طفات نبربي تقدق بلو اسكي چلم درس طبقي ود غارو هيدكو بفرات يبنزفزفون اجكرين لازبت حالچالكو እንደምንም ያንን በፊት ትቼው ሄድኩትን ዶማን ስቼ መቆፈር ያስኩ ነገር ግን መጀመሪያ ለልጁ መቅበሪያ ከቆፈርኩት ጥልቀት በጥፍ የሚበልጥ ጥልቀቱን በቆፈርም ያገኘሁት ነገር አልነበረ ምናልባትም የተሳሳተ ቦታ ላይ ቆፈረ ይሆናል በማለት ትዝ የሚሉኝን ምልክቶች ሁሉ ሳነጻጽር አለመሳሳቴን ተረዳሁ የመጀመሪያው ቀዳዳ የበለጠ አስፍቼ ቆፈርኩ ያገኘሁት ነገር አልነበረ ሳጥኑ በቦታው አልነበረም ቦታው አልነበረም ስትል ጮኸች መቤት ዳንግላር ጸጉሯን እየነጨች ጉሪ በሚመስል ድምጽ በዚያ ያበቃው እንዳይመስልሽ በማለት ቪልፎርት ንግግሩን ቀጠለ ምናልባት ኮርሲካው ገንዘብ ያዘ ሳጥን የቀበርኩ መስሎት ሳጥኑን ካወጣ በኋላ የህፃን ሬሳ መሆኑን ሲረዳ እንደገና ሌላ ቦታ ቆፍሮ ቀብሮት ይሆናል በማለት የጓሮውን ዙሪያ መረመርኩ ግን በፍጹም ምንም ነገር አልነበረም ከዚያም ረጋብዬ ማሰላሰል ቀጠልኩ ሰውየው ሬሳውን ለምን ተሸክሞ ይወስደዋል በማለትም ራሴን ጠየቅኩ እንዴ ቀድም እንዳልከው ሚስጥራችንን ለማጋለጥ ፈልጎ ነው አለች መቤት ዳንግላር አይ ላይሆን ይችላል እንደዚያ ቢያስብ ኖሮ ሬሳውን ወዲያውኑ ወደ አቃቢ ህግ ወስዶ ያሳይብንና በነገሩ ላይ ምርመራ ይካሄድበት ነበር ያ እንዳልተደረጋው ቃለው ከዚያ የከፋ ነገርም ተደርጎ ይሆናል አየሽ ምናልባት እኮ ልጅ አልሞተም ይሆናል ኮርሲካው ከነ ህይወት ወደ ቤት ወስዶት አሳድጎት እንደሆነስ መቤት ዳንግላር በቁጭት እየተወራጨች የቪልፎርትን እጆች ጭብጥ አድርጋ ናጠችው ልጁ በህይወት ነበር ጮኸቷ ከጣራ በላይ ነበር ልጁ በህይወት ነበር ልጅን ከነ ህይወቱ ቀበርከው መሞቱን በደንብ ሳታረጋግጥ ቀበርከው ወደ ቪልፎርት ተጠግታ አፈጠጠችበት ቪልፎርት ይህን ልጓም የበጠሰ የእናትነት ስሜት ለመግታት ራሱ ንዴቱን አውጥቶ መጮህ እንዳለበት ተረዳ ያ ልጅ በህይወት ካለና ሚስጥሩን አንድ ሰው ካወቀ አለቀልን አለ እሱም ተስፋ በቆረጠ አነጋገር የሞንቴ ክርስቶን ደራሴ ትናንት የሌለ የህፃን አጽም እንደተገኘ አድርጎ የሚናገረው ሚስጥራችንን ስለሚያውቅ መሆን አለበት ለዚህም ነው ዛሬ እዚህ እንድትመጪ የፈለኩት ጠንቀቅ ማለት እንዳለብሽ ለመናገር ግን ሚስጥሩን የነገርሽው ሰው ይኖር ይሆን በጭራሽ ይህንን በሚመለከት ማስታወሻ ላይ ያሰፈርሽው ጽሑፍ የለም አረ የለም በእንቅልፍ ልብሽ የመናገር ልምዳለሽ እንዴ እንዴ እንደ ህፃን ነው የምተኛው አታስታውስም እንዴ መቤት ዳንግላር በመሽኮርመም አንገቷን ደፋች ቪልፎርትም ትዝታ ተቀስቅሶበት ፊቱ ተለዋወጠ ከጥቂት ጊዜ ዝምታ በኋላ አስተውሳለሁ አላት ትንፋሽሽን እንኳን መስማት አልችልም ነበር እናሁን ምን በጀ ስትል ጠየቀች እመቤት ዳንግላር በሚማጸን ቃና በበኩልሽ ለክፉም ለደጉም የሚሆንሽን ደና ገንዘብ አዘጋጅ ከባለቤትሽ ካዝና ወደ ጉያሽ ብትሸጉጪ ለመከራ ቀን ያገለግልሻል አስፈላጊ ከሆነም ከሀገር ወጥተሽ ትኖሪያለሽ ቁርጠኛ ቀን ከመጣ ማለት ነው አንተስ ምን ለማድረግ ወሰንክ? አለች ወንጀለኛዋ እመቤት በበኩሌ አንድ ነገር ማድረግ እንዳለብኝ ያውቃለሁ አለ ቪልፎርት በሳምንት ውስጥ የሞንቴ ክርስቶን ደራሴ የሚሉት ሰላቢ ማን እንደሆነ ከየት እንደመጣ ወዴት እንደሚሄድና በጓሮ ውስጥ ስለተቀበረ ህፃን ለምን እንደወራ አጣራበታለሁ በግድ የለሽነት የተዘረጋውን የእመቤት ዳንግላርን እጅ ጨብጦ በሩን ከፈተላት እመቤት ዳንግላር እንዴት ወደ ቤቷ እንደደረሰች ራሷን ማታውቀው እመቤት ዳንግላር ሰረገላዋ እንዲዘጋጅ አዛ ከግቢ ስትወጣ ዳንግላር በመጋረጃ ተከልሎ ሲጠባበቀው የነበረውን የሚስቱን መውጣት ተከታተለ እንደመጣች እንዲነግሩት ባለመዋሎቹን ቢያዝም እስከ 8 ሰዓት ድረስ
هل تملسجم سمن ساعت لاي محل كتما ودمي گينيو ومونتي كريستون دراسي بيت امرا من هونو البارون سيل تيك اندراسيو كمجمري او يسلام تالو وطبوالا يتربشو يمسلالو لمهونو اني هابتام تاليانو سيبالو ارس برساچو نو يميقابو تيمي بالو نتنو سيل تيك دانجلار اندوازا هابتاچو لما وحدي يميفلو يمسلينيال بزوك زين دزي عدرقالو جن بالساسات اللي تايكو يفلقو ته سلشالك بارتولوميو مسلين بارتولوميو يتلي يسونو انديوم لجون ودا فرنسا يامتاو ازي ميست اندياج سلفلق ساونا يكارم اونات اونات ارقتان يعني سلحابتو يمياوكو تنگاري نورال باونتو بطلقات هلاوكو سلسو يماوكو نگار السورة سنة كيس بوسوني سلسو ينگارو ين بچانو زاري توات كيس بوسوني اندا نگارو ينكونا بارتولوميو هابتون ايطاليا وست توزفو مايتو سلطاكتو فرنسا وست وايم انجليز وست لما قساقا سيفلغا لجو كاقباغن منالبات هلتو امسوس مليون فرانك سايستو ايكارو لمسالي بانك نگاري لجو كاقبا بارتولوميو كالجو عمات درجتكار نگدوني كفتال يهونال كني هيوت آت منالبات اينون يميتلو بانديت يمسفل لجلائي سايهون ايكارو اي اندزام ماي درقم اني هي ايطاليا كبرتيوچكو بزو غزي كترا سوچ غار نو ميگابوت كلا مندنو نزين تياقيوچ يميطيقوين باحسابو لاندريا ليدرولت ياسوات سيت نور يهون بزي غزي دانغلار اوناتون لمناغر كمالتو اندراسيو قبل لادرغو لجون انداهون يمياسوت كالبرت غار تچاچتا يلم اندي الا باوناتو انينا جنرال مورسف سلهولت وطاتوش غابچا በተደጋጋሚ የተነጋገርን ቢሆንም አልበርትና እናቱ ግን እንዴ ጀነራል ሞርስፍ ምናልባት በማረጋቸው ቢበልጥ ወንጂ በሀብታ ይስተካከሉት አይ አለ ዳንግላር በንቀት ማረጉስ ቢሆን በኪነ ጥበቡ ይመጣ እንጂ ሞርስፍ ትናንት ማል ነበር እኔ መርከብ የሂሳብና የግምጃ ቤት ሹም ሳለሁ እሱ ዳቂ አሳስ ጋር ያልነበረም እርግጠኛ ነው አረ ብዙ አሳዎች ሽጦልኛል የዛሬና ያርገውና ስሙን ለውጦ ሞርስፍ ሳይባል ታዲያ ልጆን ለልጁ ለምን ሊደሩ ፈለጉ ምክንያቱም እኔም ሆንኩ ሞርስፍ ከተራቤት ሰዎች የተወለድንና ሁለታችንንም ጊዜ ያነሳን በመሆናችን በሱ በኩል ከሚወራበት አንድ ነገር በስተቀር ሁለታችንም እኩል በመሆናችን ነው የሚወራበት አንድ ነገር ደግሞ ምንድነው ምንም አለ ዳንግላር ነገሩን ለመደበቅ ፈልጎ ሳይሆን ጉትጉታ እንዲደረግለት በመፈለግ ቆይ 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 ገባኝ አሁን የተናገሩት አንድ የጥንት ትዝታ ይንቀሰቀሰብኝ ይሄ ሌተናል ጀነራል ሞርስፍ ግሪክ ውስጥ አገልግሎ ነበር ልበል ከሱ ጋር የተያዘ አንድ ታሪክ አስተዋወስኩ አዎ ከመስፍኑ ከአሊ ፓሻ ጋር የተያዘ ታሪክ አለው አዎ ታላቅ ሚስተር ሳይኖርበት አይቀርም አለ ዳንግላር እኔም በዚያም በዚህ ብዬ ሚስጥሩን ለማወቅ ስደክም ነበር የኖርኩት ፍላጎቱ ካለ ሚስጥሩን ማግኘት አድካሚ አይሆንም ግሪክ ውስጥ ተወካዮች አሉ አይደለም እንዴታ የኔ ወኪሎች የማይገኙበት ሀገር የታለና መልካም እንግዲያውስ በአሊ ፓሻ ጉዳይ ላይ ሞርስፍ የተባለ ፈረንሳዊ ጀነራል የተጫወተውን ሚና በሚመለከት መረጃ እንዲልክሎ ግሪክ ውስጥ ለሚገኝ ወኪሎ ቴሌግራም ያድርጉ ልክ ነው አለ ዳንግላር ከተቀመጠበት እየተነሳ ዛሬ ሆኖ ጽፋለሁ ታዲያ አንድ ደና ዜና ከደረሰ ወዲያውኑ ለርሶ ነግሮታለሁ ዳንግላር ከንደራሶ ቤት ወጡ ወደ ሰረገላው አመራ ቫላንቲንና እመቤት ቪልፎርት ወደ ዳንስ ቤት እንደወጡ ቪልፎርት እጅግ በጣም አሳሳቢ ለሆነ ጉዳይ ካልሆነ በስተቀር ማንንም እንዳያናግረው አዟቸው የጥናት ክፍሉን ዘግቶ ብዛት ያለው ወረቀት ከተከመረበት ጠረጴዛ ላይ ፊት ለፊት ተቀመጠ። የወረቀቱ ክምር ጠረጴዛው ላይ ለይስሙላ ይቀመጥ እንጂ ቪልፎርት ለስራ የሚንቀሳቀስ ሰው አልነበረም። እጁም አምሮም በነገር ተገንዟል። ወንበሩ ላይ እንደተቀመጠ ባለፉት ተከታታይ ቀናት ስለተከሰቱት አስከፊ ትርኢቶች በማንሰላሰል ከ20 አመታት በፊት ወደ ተከናወነው ድርጊት በሐሳብ ዓለም ተዘፍቆ ያወጣ ያወርድ ጀመር ብዙም ሳይቆይ በግቢው ውስጥ የሰረገላ ድምጽ ይሰማ ጀመር
ወዲያው በደረጃው ላይ የግር ርምጃ ከለቅሶ አይነት ንግግር ጋር ተከተለ። ሚልፎርድ የክፍሉን በር እንደከፈተው ካፍታ በኋላ አንዲት በድሜ ጠና ያሉ ሴት እግዚኦ አይና ላይ አይልም እኔስ ምኑን ተረፍኩት እያሉ ገብተው በሩ አጠገብ ከመገኙ ወንበር ላይ ዘፍ ብለው በመቀመጥ እንባቸውን ይለቁት ጀመር። ቪልፎርት ወደ ሴትየዋ ጠጋለ። የመጀመሪያ ሚስቱ የሬኒ እናት ነበሩ። ምን ሆንሽ መቤቴ? ምንድነው እንዲህ የሚያንሰቀስቅ ችግር የደረሰብሽ? አባባስ አብሮሽ መጥቷል? የወንድ አማቱን ነበር የሚጠይቃቸው። ምን አብሮኝ ይመጣል? ሞተ እንጂ ጉድ። ከእያንዳንዷ ቃል ጋር የሴትየዋ ድምፅ ከፍ እያለ ሄዶ በመጨረሻ በኃይል ጮክ ብላ ጉድ አሉ። ሞተ እንዲህ በድንገት ሲል ጮኸ ቪልፎርት። እህስ ደቂቃ እንኳን ሳያጣጥር ሰውነቱ ተዝለፍልፎ ጸጥ አለ እንጂ አንሱኝ፣ ጣሉኝ፣ ያዙኝ፣ ልቀቁኝ ለማለት እንኳ ፋታ ሳያገኝ ምን ልሁን? ማልቀስ አልችል። በዚህ ዕድሜ ምን የተረፈ እንባ ይገኛል? የታለች ቫላንቲን? ላያ ትፈልጋለሁ። አሮጊቷ አእምሯቸውንም የሳቱ ይመስሉ ጀመር። ቪልፎርት የቫላንቲንን ወደ ዳንስ ቤት መሄድ ለአማቱ መናገሩ አሳፍሮት ከእንጀራ እናቷ ጋር ወጣ ማለቷንና ሰው ልኮ በአስቸኳይ እንደሚያስመጣት ነገራቸው። በል እባክህ በፈጠረ ቶሎ በል አሉ አሮጊቷ። ቪልፎርት የአማቱን እጅ ይዞ ወደ ግል ክፍላቸው ከወሰዳቸው በኋላ እስኪ አረፍ በይ መቤቴ አለ። ከዚያም አሮጊቷ ተንበርክከው ልባዊ ጸሎት ማድረስ ሲጀምሩ ቪልፎርት ሚስቱንና ልጁን ከዳንስ ቤት ለማምጣት ራሱ ሄደ። ቫላንቲን ስትመለስ አሮጊቷ አልጋ ላይ ወድቀው ነበር። ሁኔታቸው ሁሉ ያስፈራል። ፈገግ ለማለት ይሞክራሉ፣ ግን ወዲያው እንባቸው ይወርዳል። ልባቸው በኃይል ሲመታ ከውጭ ያስታውቃል። ሰውነታቸው እንደ እሳት ይፋጃል። ወዲያውኑ እንቅልፍ ወሰዳቸው። ቫላንቲን በመለስተኛ ማንቆርቆሪያ የብርቱካን ጭማቂ ከብርጭቆ ጋር አምጥታ ካልጋቸው ጎን ከሚገኝ አነስተኛ ጠረጴዛ ላይ አስቀመጠችላቸው። በማግስቱ ቫላንቲን ክፍላቸው ውስጥ ስትገባም እንደተኙ ነበሩ። ትኩሳታቸው ሊቀንስ ይቀርና እንዲያውም ኃይለኛ የነርቭ ንዝረት ይጀምራቸው ይመስላሉ። እማዬ አሁንም አልተሻለሽም? ስትል ጠየቀች ቫላንቲን። በዓይኖቿ እንባ ተንጨረፈፈ። አልተሻለኝም ልጄ፣ ግን ለአባትሽ ከመላኬ በፊት እንድትመጪ ስጠብቅ ነበር። ላነጋግረው ፈልጋለሁ። ከጥቂት ደቂቃ በኋላ ቪልፎርት ገባ። ቫላንቲንን ለፍራንስ ልትድርህ ትፈልጋለህ አይደለም? አሉ አሮጊቷ። ከሞት ጋር እሽቅድድም የገጠሙ ይመስል ጊዜ እንዳያጥራቸው በተጣደፈ አነጋገር አዎ መቤቴ ሲል መለሰ ቪልፎርት። ፍራንስ ማለት ናፖሊዮን ከኤልባ ደሴት ከመመለሱ ጥቂት ቀደም ብሎ የተገደለው የጀነራል ፍላቪየ ልጅ አይደለም? አዎ። የጥንቱ የፖለቲካ ቅራኔ እኮ አሁን አይሰራም። ታዲያ የናፖሊዮን ደጋፊ የኖርቴርን የልጅ ልጅ ለማግባት ፈቃደኛ ሆነ? የጥንቱ የፖለቲካ ቅራኔ እኮ አሁን አይሰራም መቤቴ። ፍራንስ አባቱ በሞተበት ወቅት ገና ልጅ የነበረ በመሆኑ፣ በዛ ላይ ስለ አባቱን ብዛም ስለማያውቅ ያንን ያህል ወግ አጥባቂ አይደለም። እና ጥሩ ጋብቻ ነው ትላለህ? ሐሳብ አይግባሽ መቤቴ። ፍራንስ እውቅ ከሚባሉት የፓሪስ ወጣቶች መካከል አንዱ ነው። ይህ ሁሉ ሲሆን ቫላንቲን ዝም ብላ ትከታተላለች። እንግዲያውስ አሉ አሮጊቷ ጥቂት ሲያስቡ ከቆዩ በኋላ። ባሌን መከተሌ ነውና ፈጠን ብታደርጉት። ምን ነው እማዬ? ቫላንቲን እያለቀሰች አያቷ ደረት ላይ ተለጠፈች። የምናገረውን አውቃለሁ አሉ አሮጊቷ። ፈጠን ብላችሁ ሰርጉን ደግሱና እናት የሌላትን ቫላንቲንን እኔ አያቷ ልመርቃት። በአስቸኳይ ይደገሳል አለ ቪልፎርት። በተለይም የአንቺ ሐሳብ ከእኔው ጋር ስለተጣጣመ ልክ ፍራንስ ወደ ፓሪስ እንደተመለሰ። ግን እማዬ አለች ቫላንቲን አባቷን በማቋረጥ፣ አሁን እኮ ሐዘን ላይ ነን። በሐዘን ላይ ሰርግ ይደገሳል? እባክሽ እንዲህ ያለውን ድሮ የቀረ ወግ አጥባቂ ሰንካላ አስተሳሰብ ወዲያ ጣይ አሉ አሮጊቷ ቆጣ ብለው። እኔ ራሴ ያገባሁት እናቴ
عند موتش بينو من ما تفوت لقيت مني يلك سكاني درس والنا فتنا درقوت أهونم يموت نقر يربششنو اندي على فيلفورد ما موتش يتكار والمالت هاي قباهم كان يمدرس ويتاوكينيال اليوم تنانت لليت السوق هكوم كوبة السفرة وده ميستك فلو كمي واسدوبر عندنا جلب بس سومتو أجوسي زرقائي تشوالو بفالانتين قنجوج ينباز للاوج يوردو جمر سواء وتروم سبب فلاقينات ببننا بتننو مالك أزيك أناتال تكوساتو ياك عجيشنو كوم بيدي على فيلفورد انجدي هانتي متلون بل اني اقنه اوناتني مله يبالي نفسم ستترينو يارفريتشو يا بالنا تشلبس يا سماي ملك تنيام السون تربي زالا يالون برجوان ستو سياسكم بتوعي شوالو باكشي اندي هتوي مبيتي على فيلفورد قبل لا درقو قنا بزو زمن بدستان بكبر تنوري علش بالشي نمترش والش الو ارو جيتوا يا هزن فقكتا فقك قبلو يلك الساهون كبوتك بوهلا نبراتين هلو فالانتين مورس والا الرقاقت سلم فلق باس شوكوين نزازية تكباية ترولين فالانتين ايه لكسج يا اياتوان قنباري يسامج اني من دموت تفلق يالش مايي تكوسات شمال كنسم ليمت قالش يميقبو نزازية تكباية سيهون دوكتر نو قال اتشاجو دوكتر قالو هارو جيتوا بفيز فقق بلو كوهاتن بستكر همم ماشي سمانيال من النام تقالش تاوكي يلم برتو كان جماكي بچاني مدتاو برچو كونا كبين والانتين عياتوا للي تنچ لبسي لبسة ملعاك عانستو سياسك امتاو عيو يالو تن برچكو عانستا ست اچاچو عرو جيتوا باند تنفاشكا چلتو دبوالا ودت رازاچو تملسو ارينو زازي تكبايا الله الو فيلفورد ككفلو وطو والانتين عياتوا الگات ارزلاي اند تكبتاج روگیتوا کباد انقلف وسدواچو 2 ساعت یال علفه قتلهم اوفرینگ یتباله ببیلفورت بیت سبوست بیتنیا یهونو اوکی پاریس دوکتر ممطاتون اندیت یبیت سراتنیا لوالانتین نگرچات والانتین یتندردرچ ود مدر بیت وردا سالون دگباج دوکتر اوفرینگ سوفا لای تکمطو اگنیچو بتلیم دوکتر اوفرینگ والانتین بتولدچبت وقت ነበረው ከባድ ምጥ ለልጅቷ በህይወት መወለድ ባደረገው ጥረት የቪልፎርት ቤተሰብ ይመካበታል እሱም ቫላንቲንን ሲያይ በሙያውና በብቃቱ ታላቅ ኩራት ይስማዋል ምስኪን ዋያት ይኮንች ዶክተር አለች ቫላንቲን ሰላምታ እንኳን ሳትሰጥ በቅርቡ የደረሰብንን ያውቃል አረ አልሰማው ወይኔ ካለች በኋላ ቫላንቲን የእናቷን አባት ሞት ለዶክተሩ አረዳችው ድንገት ሰውነቱ ተዝለፍልፎ ሞተ አሁን ደግሞ እሷ የባሌ ነፍስ ተጣራኝ አደረች ይያለች ተረብሻለች ምን ምን ይስማቸዋል ነርቮ ልካይ መስለኝም እንቅልፍም በደንብ አይወስዳትም ትናንት ማታ ለምሳሌ አንድ ነጭ የለበሰ መልአክ ክፍሏ ውስጥ መግባቱንና እንዲያውም ብርጭቆውን ሲያንቀሳቀስ መስማቷን ስትናገር ነበር ያለችው ሴትዮዋ በተፈጥሯቸው በመለኮታዊ ነገር የሚያምኑ አይነት አልነበሩ አለ ዶክተር ኦቭሪን እንግዳ ነገር ሆነብኝ እባክዎ አሁን ብድግ ብለው ይዋት ዶክተር አብረሽኝ ትሄጃለሽ አይ እኔ እንኳን ይቅርብኝ አለች ቫላንቲን ዶክተር እንዳላስመጣ ስትከለክለኝ ነበር በዚያ ላይ በጣም ተረብሻለሁ ባትክልቱ ዝፍራ የተንሸራሸርኩ መንፈስ ይላረጋጋ ዶክተር ኦቭሪኝ ወደ ፎክስ ይወጣ ቫላንቲንም ወደ አትክልቱ ስፍራ ሄደች ባትክልቱ መሃል አንዲት የጽጌረዳ አበባ ቆርጣ ጸጉሯ ላይ ሰካች ዛም ማክሲሚላን እንዲጠብቃት ወደ ተነጋገሩበት አቅጣጫ በማምራት አጥሩ ጥግስ ትደርስ እንደተለመደው ሻለቃ ማክሲሚላን ስሟን ጠራት ዛሬ የመጣሁት አንድ አሳዛኝ ዜና ለነግርሽና አንቺም አዲስ ዜና ይዘሽ እንደሆነ ልጠይቅሽ አለ ማክሲሚላን ተካዜ በኋጣው አንደበት ልቤ ውስጥ ያለው ተካዜ እንደተተከለ ቢሆንም ያንተን ወሬ ለመስማት ዝግጁ ነኝ የኔ ፍቅር አለ ማክሲሚላን ስሜቱ ንግግሩን እንዳያፈንበት ራሱን ለመቆጣጠር እየሞከረ አሁን የምነግርሽ ነገር እጅግ በጣም አሳሳቢ በመሆኑ በጥሞና አዳምጪ ባክሽ ለመሆኑ የጋብቻሽን ለተወሰነው
ከአንተ የምደብቀው ነገር የለኝም ማክሲሚሊያን። ዛሬ ጧት ከኔ ጎን ቆማ ትከራከርልኛለች ስላት የነበረችው አያቴ የጋብቻው ውል ልክ ፍራንስ ወደ ፓሪስ በተመለሰ ማግስት እንዲፈረም መፍቀዷን ተናግራለች። ከወጣቱ ደረት አካባቢ አስፈሪ የሲቃ ድምጽ ተሰማ። ያ ማለት አለ ማክሲሚሊያን በረጅሙ ከተነፈሰ በኋላ። ያ ማለት ፍራንስ ዛሬ ጧት ፓሪስ ለተመለሰ ነገ ውላችሁ ይፈረማል ማለት ነው። ለሞቴንና ይሽረቴን ቁልፍ የሆነውን መልስ የምትሰጪኝ ዛሬ ነው። ቫላንቲን ምን ለማድረግ ወስነሻል? ቫላንቲን በትካዜ ተውጣ አንገቷን እንዳቀረቀረች ቀረች። አሁን ወዲያ ወዲህ የምንፈናፈንበት ቀዳዳ የለን በማለት ማክሲሚሊያን ንግግሩን ቀጠለ። አንዳንድ ሰዎች የደረሰባቸውን ፍዳ እንደ ጸጋ ተቀብለው ከደስተኞቹ ጋር ደስተኞች መስለው መታየት እንባቸውን የመዋጥ ችሎታና ፍላጎት አላቸው። አንዳንዶቹ ደግሞ የተጫናቸው መጥፎ ገጠመኝ ከጫንቃቸው ላይ ይወርድ ዘንድ ከእድላቸው ጋር መታገልን ይመርጣሉ። ከእድልሽ ጋር ለመታገል ወስንሻል ቫላንቲን? ዛሬ ልጠይቅሽ የመጣሁት ይህንን ነው። የወጣቱ ያልተጠበቀ አነጋገር አስደንግጧት ቫላንቲን አይኖቿ በፍርሃት እየዋለሉ ማክሲሚሊያንን ተመለከተችው። በአባቷና በአያቷ ላይ የማመጽ ነገር በሐሳብ ደረጃ እንኳን አልመጣላትም ነበር። የምትናገረው አልገባኝም ማክሲሚሊያን አለች። የአባቴን ትእዛዝ እንድጥስና ወደ መቃብሬ የተጠጋችውን አያቴን እንዳስቀይም ነው የምትጠይቀኝ? ያ እንኳን አይቻልም። የወላጆቹን ትእዛዝ መጣስ ዋዛ ነው የኔ ጌታ። የለም ከድሌ ጋርስ አልታገልም። ከራሴው ጋር ለመታገልና አንተ እንዳልከውን ባይን ለመዋጥ ያለ የሌለ ኃይሌን እጠቀመዋለሁ። ልክ ነሽ አለ ማክሲሚሊያን ተስፋው በተሟጠጠ ድካም አነጋገር። አባባልሽ ገብቶኛል። አባትሽን ለማስደንገጥ ወይም አያትሽን ለማስከፋት ስለማትፈልጊ ነገ የጋብቻውን ውል ትፈርሚለታለሽ። ታዲያ ሌላ ምን አማራጭ አለኝ? በቁም ነገር ምክር እንድለግስሽ ትፈልጊያለሽ? አዎ ማክሲሚሊያን፣ ካንተ የሚበልጥብኝ እንደሌለ ታውቅ የለም እንዴ? እንግዲያውስ ልብ ብለሽ ስሚኝ። መጀመሪያ እህቴ ቤት ልውሰድሽና ከፈረንሳይ ወጥተን ወዳጆቻችን ወላጆችሽን እስኪያሳምኑ ድረስ እንቆያለን። ከዚያም በእርቅ እንመለሳለን። ቫላንቲን አይኖቿን ገርበብ እንዳደረገች ካዳመጠችው በኋላ ራሷን በአሉታ በመነቅነቅ ኩብሊ ማለት ነው? ይህ እንኳን የእብድ ምክር ነው ማክሲሚሊያን፣ አይቻልም። በሚልሁ ቃል አንተን ጭምር ካልታገልኩ በስተቀር ከአንተ የባሰ እንዳበርኩ ይቆጠራል። አመሰግናለሁ ቫላንቲን፣ እንዳልሽው እብድ ነኝ። ሰው ስሜቱን ተቆጣጥሮ ማመዛዘን ካልቻለ ከእብድ ተለይቶ አይታይም። አመዛዝነሽ ስለሰጠሽኝ አስተያየት በጣም አመሰግንሻለሁ። በይ እንግዲህ እኔን የምታስታውሽበት ጊዜና ፍላጎት እስክታጭ ድረስ በሰላምና በደስታ የተሞላ ሕይወት እንዲገጥምሽ እመኝልሻለሁ። ደህና ሁኚ ቫላንቲን። የት ነው የምትሄደው? በማለት ቫላንቲን እጇን በአጥሯ ሹልካ እጅጌውን ከያዘችው በኋላ ወደ እሷ ጎተተችው። ረጋ ያለ ቢሆንም የመንፈሱ መረበሽ ግን ካነጋገሩ ግልጽ ነበር። ከእኔ ጋር ከመለየት በፊት ምን ለማድረግ እንዳሰብክ ንገረኝ። ማክሲሚሊያን በትካዜ ፈገግ ከማለት ሌላ መልስ አልሰጣትም። ንገረኝ፣ በፈጠረህ ንገረኝ። አይዞሽ አትጨነቂ አለ ማክሲሚሊያን። ለጠማማው ድሌ ተጠያቂው ፍራንዝ እንዳልሆነ ጠንቅቄ ስለማውቅ እሱን የመጉዳት ሐሳብ የለኝም። በእኔ ደረጃ ያለ ሌላ ሰው ቢሆን ፊልሚያ ይገጥመው ነበር። ግን ያ ምን ያደርጋል? ነጋ ብቻው ሲስማማ የእኔን መፈጠር እንኳን አያውቅም። ከእሱ ጋር ግጭት እንደማልፈጠር ምልልሻለሁ። ውዳሴ ሳላበዛና ማህላ ሳልደረድር መላ ሕይወቴን በመዳፍሽ ላይ አስቀምጫት ነበር። አንቺ ግትተሽ መሄድሽ ነው። ውሳኔሽ ትክክለኛ መሆኑን ነግሬሻለሁ። ሆኖም ልክ አንቺን ባጣሁበት ቅጽበት ሕይወቴን ማጣለሁ። የማደርገው ይሄንን ነው። ምናልባት የሚመጣውን ስለማላውቀውና ይሙት በቃ ተፈርዶበት የአፈሙዝ ምላጭ የተሳበበትን ሕይወትም ቢሆን አንዳንድ ጊዜ ያልታሰበ ተአምር ያድነዋልና ጋብቻሽ እስከሚፈጸምበት የመጨረሻዋ ሰኮንድ ድረስ በተስፋ እጠባበቃለሁ። የደስታዬ ብርሃን መጨለም የማይቀርና የመፍትሄ ጭላንጭልም የሌለው መሆኑ ሳይረጋገጥ ግን በሀገሬ ከኖርኩት ክቡር ሰዎች መካከል የአንዱ ልጅ እንደመሆኔ በክብር ራሴን እገላለሁ። ቫላንቲን ሰውነቷን ማዘዝ ተሳናት። ወጣቱን እጅጌና የአጥሩን ብረት የያዙት እጆቿ ዝለው ወደ ታች ወረዱ። ከእነሱም ጋር ሁለት ትላልቅ የእንባ ዘለላዎች በጉንጮቿ ኮለል ብለው ወረዱ። እባክህ ይቅርታ አድርግልኝ ማክሲሚሊያን፣ ሕይወትህን አታጥፋ። ቃሌ ቃል ብቻ ሳይሆን ተግባርም ነው። ግን አንቺን ምን ያስጨንቅሻል? ሌናሽ የተቀበለውን ስላደረግሽ ጸጸት ሊኖርብሽ አይገባም። ቫላንቲን ልቧን ይዛ በጉልበቷ ተንበረከከች።
بايدان هون ينجدي والانتين والانتين انديت تشالو يهي جنك عمالا جيتو مالج اينو چوان وده سمايتا كلا جو چوان بمي ماتس انسو اقوان زرگتا تام ما انسو هون يهي لما گنيتي مجلون هون دادر رقوائي تال انتو املاكي گني مال چلون فكر ما شك مينيالنا فكري ناتي چه بازن کم مودي ولا جو چه انتك اومي بافرت منورن بمرت اتزان بي ماكسي ملن مودين مزمات کرتو ما سب الفلق يان تنجي يمان مال هون تزازين ستاي بتازاجنت اكبرين لما گنيت وسين يالو قلب بلس ماي بوانو زدي تتقمي سرقوني ما زگيو كونه بتگست تطبق يالا هدلم عند ايوب لما تاگس قال گبال گن انچم يانن سرگ بمنم منگر لا لمقبلنا بقيس فيت اقومو لي اسگزتوش بيموكرو انگوا لمقاومش مايل على ماكسيميلان قني جون مداف زرگتو انتني انساي بمالت والانتين اجون بجو امتا ادرگچو امنشالو والانتين گن ولاجوچش بحساب شي ما يسمامو هنا نگه فرانز لفيرما كمتا طفچي ود انت متانا انكو بللال يتلفنيال عليك والانتين بساق قبل لا ادرگا بهزان انگاگر لي درگ يتوسنون هولو بماستوشا صف يلكلالو امسگنالو يني ود والانتين ساعتون چمرش گلهچلي كزيام زي بوتا درس متانا بگدگداو بكل زلش كندي لا تعرفيالش سرگلا يجي سلام طبقش ودياونو اهدي بيتو استشالو بلاونيت عليك والانتين دنامش ماكسيميلان يفكرنياون دمس اسكي طفا درس سيادامت قويتو اندي اندتا فكرو يادرگون املاكو قنابلو كامسگنا بوالا ود بيتو امرها